የፖለቲካ ፓርቲዎች የጋራ ምክር ቤት በቅንጅት ለአንድነትና ለዲሞክራሲ ፓርቲና በኢሰዴፓ ለቀረቡ ቅሬታዎች አጣሪ ኮሚቴዎች ያቀረቡትን ሪፖርት አዳመጠ። ኢሰዴፓ በበኩሉ አጣሪ ኮሚቴው አጣርቶ ያቀረበውን ሪፖርት እንደማይቀበለው አስታውቋል። አልጋነሽ ተካ። የፖለቲካ ፓርቲዎች የጋራ ምክር ቤት በመደበኛ ስብሰባው በቅንጅት ለአንድነትና ለዲሞክራሲ እንዲሁም በኢትዮጵያ ሰላማዊ ዴሞክራሲያዊ ፓርቲ ኢሰዴፓ የቀረቡ ቅሬታዎችን በተመለከተ አጣሪ ኮሚቴዎች ያቀረቡትን ሪፖርት ነው ያደመጠው። ቅንጅት ለአንድነትና ለዲሞክራሲ ፓርቲ በአዲስ አበባ በቤንሻንጉል ጉሙዝ መተከል ዞንና በምዕራብ ጎጃም አዴት በእንቅስቃሴ ላይ ችግሮች ገጥመውኛል በሚል ያቀረበውን ቅሬታ ተከትሎ የፖለቲካ ፓርቲዎች የጋራ ምክር ቤት ያቋቋመው አጣሪ ኮሚቴ ጉዳዩን አጣርቶ ለምክር ቤቱ የማጠቃለያ ሪፖርት አቅርቧል። የጋራ ምክር ቤቱም የአጣሪ ኮሚቴውን ሪፖርት ካደመጠና ከተወያየበት በኋላ ቅንጅትም ሆነ ኢህአዴግ የቀረበውን ሪፖርት መሰረት በማድረግ በቀጣይ እየተነጋገሩ በጋራ መስራት እንዳለባቸው አቅጣጫ አስቀምጧል። የጋራ ምክር ቤቱ ኢሴዴፓ በደሴና ኮምቦልቻ በፓርቲው አመራሮችና ቤተሰቦቻቸው እንዲሁም በአባላት ላይ ህገ መንግስታዊ ጥሰት፣ የሰብአዊ መብት ረገጣና የመልካም አስተዳደር በደል ተፈጽሞብናል በሚል ያቀረበውን ቅሬታ እንዲያጣራ የፓርቲው ተወካይ የተካተቱበት አጣሪ ኮሚቴ በመሰየም ጉዳዩ እንዲጣራ አድርጓል። ምክር ቤቱም አጣሪ ኮሚቴው የደረሰበትን ድምዳሜ አድምጧል። አጣሪ ኮሚቴው በሪፖርቱ በኢሴዴፓ በኩል የቀረበው ቅሬታ መሰረተ ቢስ መሆኑን ለምክር ቤቱ አረጋግጧል። ምክር ቤቱም የኮሚቴውን ሪፖርት ተቀብሎ ያጸደቀው ሲሆን ኢሴዴፓ ግን የቀረበውን ሪፖርት እንደማይቀበለው በመግለጽ የጋራ ምክር ቤቱን ስብሰባ ረግጦ ወጥቷል። የፖለቲካ ፓርቲዎች የጋራ ምክር ቤት አባላት ኢሴዴፓ የምክር ቤቱን ደንብ በሚጻረር መልኩ ስብሰባውን ረግጦ መውጣቱን አውግዘውታል። የኢሴዴፓ ተወካይ ስህተት አለ፣ ጥፋት አለ፣ ችግር አለ ቢሉ እንኳን ኮሚቴውን በተገቢ ሁኔታ ማሳመን ወይም ከኮሚቴው ጋር በበቂ ምክንያት ተከራክሮ ምክር ቤቱን ማሳየት አልቻሉም። እስካልቻሉ ድረስ በደፈናው መናገድና ረግጦ መሄድ ተገቢነት አለው ብናል። በሂደቱ ያሳዩት ስነ ምግባር ከአንድ ፓርቲ የሚመራ ስነ ምግባር አይደለም። ኮሚቴው በዚህ ምክር ቤት በክብር የተቋቋመ ኮሚቴ ነው። ፋይንዲንጎቹም በተጨባጭ ማስረጃ የተረጋገጡ ናቸው። አካሄዱም ምርመራውን ያጣራውን አካል ብቻ ሳይሆን ምክር ቤቱን ክብር ያለመስጠት ሁኔታ ይታያል። በቅሬታ አቅራቢው በኩል የኮሚቴውን ውሳኔ ነው የምንቀበለው። ከዛ ውጭ ግን ሰውየው እንደ ፓርቲ መሪ የሄዱበት አግባብ ጥሩ አይደለም ብለን የምናስበው፣ ስለዚህ ያ የፓርቲ ውሳኔ ይሆናል። ግን እንደ ፓርቲ የኮሚቴውን ውሳኔ ይገዛናል።